Who's your best friend? የቅርብ ጓደኛ ማን ነው? የቅርብ ጓደኛ ማን ነው? የቅርብ ጓደኛ ማን ነው? የቅርብ ጓደኛ ማን ነው? It's Sarah. She's my best friend. ሳራ እሷ የቅርብ ጓደኛዬ ናት። ሳራ እሷ የቅርብ ጓደኛዬ ናት። ሳራ እሷ የቅርብ ጓደኛዬ ናት። What does she look like? ሳራ ምን ትመስላለች? ሳራ ምን ትመስላለች? ሳራ ምን ትመስላለች? She has shoulder-length brown hair. I just love her lovely smile. በትከሻዋ ርዝመት ያለው ቡናማ ፀጉር አላት። በትከሻዋ ርዝመት ያለው ቡናማ ፀጉር አላት። የሚያምር ፈገግታዋን እወድላታለሁ። How and when did you meet? እንዴትና መቼ አገኘሃት? እንዴትና መቼ አገኘሃት? እንዴትና መቼ አገኘሃት? I first met her when we were in high school. የሁለተኛ ደረጃ ተማሪ ያለን ነው ለመጀመሪያ ጊዜ ያገኘኋት። የሁለተኛ ደረጃ ተማሪ ያለን ነው ለመጀመሪያ ጊዜ አገኘኋት። How often do you see this friend? ይህች ጓደኛ ምን ያህል ጊዜ ታያት ነበር? ይህች ጓደኛህን ምን ያህል ጊዜ ታያት ነበር? ምን ያህል ጊዜ ታያት ነበር? I see her every day. We're in the same class. ነው አያት ነበር። እኛም አንድ ክፍል ውስጥ ነበርን። በየቀኑ አያት ነበር። እኛም አንድ ክፍል ውስጥ ነበርን። What's she like? ምን ትወዳለች? ምን ትወዳለች? ምን ትወዳለች? She's not only thoughtful but also very understanding. She's always by my side to cheer me up whenever I'm in trouble. ሐሳቢ ብቻም ሳትሆን በጣም ትረዳኝ ነበር። ችግር ውስጥ ስሆን ሁሌም ከጎኔ ናት። Do you and her share anything in common? አንተና እሷ የሚያመሳስላችሁ ነገር አለ? አንተና እሷ የሚያመሳስላችሁ ነገር አለ? Yes, a lot. We both love shopping and playing sports. ብዙ ነው። ሁለታችንም ገበያ መውጣትና ስፖርት መጫወት እንወዳለን። አሁን ብዙ ነው። ሁለታችንም ገበያ መውጣትና ስፖርት መጫወት እንወዳለን። What do you and her do together? አንተና እሷ አብራችሁ ምን ታደርጋላችሁ? አንተና እሷ አብራችሁ ምን ታደርጋላችሁ? We usually do homework and read books together. አብዛኛውን ጊዜ የቤት ስራችንን እንሰራለን። እንዲሁም መጽሐፎችን አብረን እናነባለን። Have you and her ever quarreled? አንተና እሷ የተጣላችሁበት ጊዜ አለ? አንተና እሷ የተጣላችሁበት ጊዜ አለ? Yes, but we seldom quarrel. When we do argue, afterwards we seem to understand more about each other. አሁን የምንጨቃጨቅበት ጊዜ በጣም ብዙ ነበር። ስንጨቃጨቅ ስለ እርስ በርሳችን የበለጠ እንረዳዳለን። አሁን የምንጨቃጨቅበት ጊዜ በጣም ብዙ ነበር። ስንጨቃጨቅ ስለ እርስ በርሳችን የበለጠ እንረዳዳለን። ስለ እርስ በርሳችን የበለጠ እንረዳዳለን። Does she know how to cook? ማብሰል ትችላለች? ምግብ ማብሰል ትችላለች? ምግብ ማብሰል ታውቃለች? ምግብ ማብሰል ታውቃለች? Yes, but she's not a great cook. አዎን፣ ነገር ግን ታላቅ ምግብ አብሳይ አይደለችም። ነገር ግን ታላቅ ምግብ አብሳይ አይደለችም። Do your parents like her? ወላጆችህ እሷን ይወዷታል? ወላጆችህ እሷን ይወዷታል? ወላጆችህ እሷን ይወዷታል?
Yes, a lot. They always ask Sarah to come over for dinner. በጣም ሳራ ለራት እንድትመጣ ሁል ጊዜ ይጠይቋታል። አዎ በጣም ሳራ ለራት እንድትመጣ ሁል ጊዜ ይጠይቋታል። Why is a friend important in life? ጓደኝነት በህይወታችን ውስጥ ትልቅ ቦታ የሚሰጠው ለምንድን ነው? ጓደኝነት በህይወታችን ውስጥ ትልቅ ቦታ የሚሰጠው ለምንድን ነው? በህይወታችን ውስጥ ትልቅ ቦታ የሚሰጠው ለምንድን ነው? ለምንድን ነው? A good friend can make your life better in many ways. I don't think anyone can stand loneliness. ጥሩ ጓደኛ ህይወታችሁን በብዙ መንገዶች ሊያሻሽለው ይችላል። ማንም ሰው ብቸኝነትን መቋቋም የሚችል አይመስለኝም። ጥሩ ጓደኛ ህይወታችሁን በብዙ መንገድ ሊያሻሽለው ይችላል። ማንም ሰው ብቸኝነትን መቋቋም የሚችል አይመስለኝም። ጥሩ ጓደኛ ህይወታችሁን በብዙ መንገድ ሊያሻሽለው ይችላል። ማንም ሰው ብቸኝነትን መቋቋም የሚችል አይመስለኝም።